ሰላም ይተወደዳችሁ እንዴት አላችሁ? እንደተለመደው አንባ ዲጂታልን ለታዩ 7 ዜናዎች ይዘን ቀርበናል። በዛሬ ረቡዕ ህዳር 1/2014 ጋዝንላችሁ ዜናዎች መካከለ አምነስቲ ኢንተርናሽናል የህዋት ኃይሎች በአማራ ክልል ንፋስ ማውጫ ከተማ ፈጽሞታል የተባለውን ጥቃት የቃኘበትን ሪፖርት ይፋ አድርጓል። የሪፖርቱን ዝርዝር ይዘናል። አንድ የቀድሞ የፌደራል መንግስት ሹም ወላጆቼ ታስረውብኛል ይላሉ ይገኛሉ ማለት እንደሆነ ተሰማላችሁ። በኢትዮጵያ ስራ ለመጀመር እንቅስቃሴ ላይ የሚገኘው የቴሌኮም አቅራቢው ሳፋሪኮም ሰራተኞቹን ከአዲስ አበባ እንዳስወጣም ተነግሯል። ለምን የሚለው ተካቷል። በሌላ በኩል ልማት ባንክን ለመደገፍ የተዘጋጀው ቦንድ ከወለድ አልባ ባንኮች አሰራር ጋር እንደሚቃረንም ተጠቁሟል። ሌሎች ዜናዎችንም ጨምረን እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉም ነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የህወሓት ኃይሎች በንፋስ ማውጫ ያስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል በሪፖርት ይፋ አደረገ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ትላንት ምሽት ባወጣው ሪፖርቱ የህወሓት ተዋጊዎች በሴቶች ላይ ያስገድዶ መድፈር ጥቃትን የፈጸሙት ንፋስ ማውጫን በተቆጣጠሩበት ከነሐሴ 6 እስከ ነሐሴ 15 2013 ባሉት 10 ቀናት ውስጥ ነው። የተደፈሩትን ሰዎች ቁጥር በተመለከተ የመብት ተቋሙ 16 ጥያቄዎችን ቃለ ምልልስ ማድረጉን የገለጸ ሲሆን የአካባቢው ባለስልጣናት ሰባ ሴቶች ተደፍረናል በሚል ሪፖርት ማድረጋቸውን ጠቅሰዋል። ሪፖርቱ የፍትህ ሚኒስቴር ይህን ቁጥር 73 እንደሚያደርሰውም ጠቁሟል። በሪፖርቱ ላይ ከተጠቀሱ ሴቶች መካከል አንዳንዶቹ ተጠቂዎች ያስገድዶ መድፈር ፈጻሚዎቹ ድርጊቱን የፈጸሙባቸው በልጆቻቸው ፊት ለፊት ጭምር መሆኑን ተናግረዋል። ከተጠቂዎቹ መካከል 28 የ30 እና የ45 ዓመት ዕድሜ ያላቸው ሴቶች ታሪክ በሪፖርቱ ሰፍረዋል። ተጠቂዎቹ ድርጊቱን ፈጻሚዎቹ የህወሓት ሰዎች መሆናቸውን መለየት የቻሉት በአነጋገር ዘያቸውና በሚሰነዝሩት ብሔር መሰረት ባደረገ ስድብ እንዲሁም በግልጽ ህወሓቶች መሆናቸውን ራሳቸው በመናገራቸው መሆኑም ተገልጿል። የህወሓት ኃይሎች በንፋስ ማውጫ በቆዩባቸው ቀናት ከፈጸሟቸው አስገድዶ መድፈር፣ አዋራጅ ንግግርና አካላዊ ጥቃቶች በተጨማሪ በተጠቂዎቹ ላይ ዘረፋና ንብረታቸው ላይ ውድመትን መፈጸማቸውን የአምነስቲ ሪፖርት አመልክቷል። ተጠቂዎቹ ከሴቶቹ ከዘረፏቸው ንብረቶች መካከል ጌጣጌጦች፣ ገንዘብና ተንቀሳቃሽ ስልክ ጭምር እንደሚገኝበት ተጠቅሷል። አምነስቲ ኢንተርናሽናል ያነጋገራቸው 16 ያስገድዶ መድፈር ሰለባዎች በጥቃቱ ሳቢያ የተለያዩ አካላዊና አእምሯዊ ችግር እንደገጠማቸው የገለጹ ሲሆን በአካባቢው ያሉ የህክምና ተቋማት በህወሓት ኃይሎች በመዘረፋቸውና በመውደማቸው ሴቶቹ የህክምና ድጋፍ ለማግኘት አዳጋች እንደሆነባቸው ተቋሙ አመልክቷል። በጉዳዩ ላይ የተናገሩት የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ ያስገድዶ መድፈር ጥቃቱ ከደረሰባቸው የሰማናቸው ምስክርነቶች የህወሓት ተዋጊዎችን አጸያፊ ተግባራት ከጦር ወንጀሎችና በሰብአዊነት ላይ ከተፈጸሙ ወንጀሎች ጋር የሚስተካከሉ ናቸው ያሉ ሲሆን ድርጊቶቹ ከሞራል ወይም ከሰብአዊነት ያፈነገጡ መሆናቸውንም ገልጸዋል። ከዚህ በተጨማሪ የኢትዮጵያ መንግስት ጾታዊ ጥቃት ሰለባዎቹና ሌሎችንም ተጎጂዎች ድጋፍ የሚያገኙበትን ሁኔታ በፍጥነት እንዲያመቻች ጠይቀዋል። አያይዘውም የህወሓት ተዋጊዎች ወሲባዊና ጾታዊ ጥቃቶችን ጨምሮ የሰብአዊ መብቶችና ዓለም አቀፍ ህጎችን ጥሰቶችን በሙሉ እንዲያቆሙ እንዲሁም በፈጻሚዎቹም ላይ እርምጃ እንዲወሰድ ጠይቀዋል። ተዋጊዎቹ ድርጊቱን ፈጽመዋል በሚል የተወነጀለው ህወሓት ይህ ዘገባ እስከተሰናዳበት ሰዓት ድረስ በሪፖርቱ ላይ ያለው ነገር የለም። ልማት ባንክን ለመደገፍ የተዘጋጀው ቦንድ ከወለድ አልባ ባንኮች አሰራር ጋር እንደሚቃረን ተጠቆመ። የኢትዮጵያ ልማት ባንክን ለመደገፍ ባንኮች የጥቅል ብድራቸውን 1% ለቦንድ ግዥ እንዲያውሉ የሚያስገድደው መመሪያ ከወለድ አልባ ባንኮች አሰራር ጋር እንደሚቃረን ተጠቁመዋል። ከሁለት ወራት በፊት ተግባር የተደረገው ይህ ቦንድ የመክፈያ ጊዜ 3% ወለድ ለባንኮች እንዲከፈል የሚያስገድድ ነው። ይህም ወለድ አልባ ባንኮች ከሚከተሉት የሸሪያ ህግ ጋር የሚጻረር መሆኑን የዘርፉ ባለሙያዎች ተናግረዋል። የኢትዮጵያ ፋይናንስ ኢንዱስትሪውን በ850 ሚሊዮን ብር የተቀላቀለው የዘምዘም ባንክ የስትራቴጂ ህግ ዲፓርትመንት ዳይሬክተር አቶ ከድር አባስ ነግሮኛል ብሎ ሪፖርተር ጋዜጣ እንዳስነብበው ወለድ አልባ ባንኮች ወለድ የሚከፍል ቦንድ ግዢ መፈጸም የማይችሉ በመሆኑ ከተፈጠሩበት ዓላማ ጋር የሚቃረን ነው። በኢትዮጵያ ወለድ አልባ አገልግሎት መስጠት ከተጀመረ ከ8 ዓመታት በላይ ቢያስቆጥርም በመስኮት ደረጃ ተገድቦ የነበረው አገልግሎት ወደ ሙሉ ባንክ አገልግሎት እንዲያድግ ከዛሬ 3 ዓመታት አንስቶ መወሰኑን ተከትሎ ለሁለት ባንኮች ፍቃድ ተሰጥቷል። ከዘምዘም ባንክ
በተጨማሪ ሂጅራ ባንክ ከተከላከሉት ወለድ አልባ ባንኮች መካከል ሲሆን በ700 ሚሊዮን ብር የተከፈለ ካፒታል የፋይናንስ ዘርፉን የተከላከለው ባለፈው አመት ነበር። በተመሳሳይ ጋዜጣው ስማቸውን ያልተከሳቸው የባንክ ስራ ኃላፊ እንደተናገሩት የቦንድ ግዢን አስገዳጅ የሚያደርገው መመሪያ ጀምሮ ብሔራዊ ባንክ የፋይናንስ ህጎችን ከወለድ ነጻ አገልግሎት ሰጪዎች አሰራር አኳያ ሊፈትሽ ይገባል ብለዋል። በተመሳሳይ በቦንድ ጣፈንታ የወለድ አልባ ባንኮች ልማት ባንክ ሊደግፉ የሚችሉበት አማራጭ እንዳለ የሚናገሩት ኃላፊው ለአብነት ሙዳረባ የተሰኘውን የወለድ አልባ አገልግሎት አይነት በማንሳት ባንኮቹ ተበዳሪው ሊያከናውን ያሰበው ፕሮጀክት ላይ ትርፍ ተጋሪ በመሆን ፋይናንስ ማቅረብ እንዲችሉ እንደሚያስችላቸው ገልጸዋል። የዘምዘም ባንክ ዳይሬክተሩም ይህ በሚደረግበት ጊዜ ተበዳሪው የሚሰራው ፕሮጀክት ከሸሪያ ጋር አብሮ የሚሄድ መሆኑን ማረጋገጥ ይገባል ያሉ ሲሆን ልማት ባንክም የወለድ አልባ ፋይናንስ የሚያቀርብበትን ራሱን የቻለ ክፍል ሊያቋቁም እንደሚገባ ተናግረዋል። የኢትዮጵያ ብሔራዊ ባንክ ምክትል ገዢና ቺፍ ኢኮኖሚስት ፍቃዱ ደግፌ ባንኩ የስራ ኃላፊዎች በወለድ አልባ ባንኮች በኩል የቀረበውን የመፍትሄ ሀሳብ በማጤን ላይ መሆናቸውን በመጠቆም ማሻሻያ ሊደረግ እንደሚችል ገልጸዋል። የቀድሞዋ ሚኒስትር በጅግጅጋ ከተማ ወላጆቼ ታስረውብኛል አሉ። በተያዘው አመት መስከረም ወር አጋማሽ ከነበሩበት የሴቶች ህጻናትና ወጣቶች ሚኒስትርነት ኃላፊነት በገዛ ፈቃዳቸው መልቀቃቸውን ያስታወቁት ወይዘሮ ፊልሳን ዐብዱላሂ በሶማሌ ክልል መቀመጫ ጅግጅጋ ከተማ ወላጆቼ ታስረውብኛል ሲሉ አስታውቀዋል። በትዊተር ባሰፈሩት ማስታወሻ ላይ ወላጆቼ በጅግጅጋ መታሰራቸውን ተረድቻለሁ ያሉት ወይዘሮ ፊልሳን የጸጥታ አካላት ምርመራ እያካሄዱባቸው ስለመሆኑ አስፍረዋል። የቀድሞዋ ሚኒስትር ወላጆች እስር በተመለከተ የሶማሌ ክልል ባለስልጣናትም ሆኑ ከፌዴራል መንግስት በኩል ይህ ዘገባ እስከተሰናዳበት ሰዓት ድረስ የተባለ ነገር የለም። ወይዘሮ ፊልሳን ዐብዱላሂ ከነበሩበት ስልጣን መስከረም 24 2014 ከተመሰረተው አዲስ መንግስት ምስረታ ቀድመው ኃላፊነታቸውን መልቀቃቸውን በማህበራዊ ትስስር መድረክ ላይ ማስፈራቸው አነጋጋሪ ሆኖ ነበር። የቀድሞዋ ሚኒስትር ለጠቅላይ ሚኒስትር አብይ አህመድ ባስገቡት ደብዳቤ ከስራቸው ለመልቀቅ ምክንያታቸውን በግልጽ ባያስቀምጡም ከእሴቶቼና ከታማኝነቴ ጋር ተቃራኒ የሆኑና ስነ ምግባሬን ጥያቄ ውስጥ የሚከቱ ነገሮች እንዲሁም እነዚህን እምነቶች መካድ የራሴንና የዜጎቻችንን እምነት መጣስ በመሆኑ ነው ብለው ነበር። የወይዘሮ ፊልሳን ዐብዱላሂን ከፌዴራል መንግስት ስልጣን መልቀቅ ተከትሎ በሶማሌ ክልል የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ውሳኔያቸውን ድፍረት የተሞላበት በሚል አሞግሶታል። አያይዞም ለአመታት ቆይቷል ያለ የሶማሌ ህዝቦች መገፋት ያበቃል በሚል ጠቅላይ ሚኒስትር አብይ አህመድና ምክትላቸው ደመቀ መኮንን ማረጋገጫ ሰጥተው የነበረ ቢሆንም አሁንም ይህን የመቀየር ፖለቲካዊ ፍላጎት እንደሌለ አስታውቋል። በሌላ በኩል ይህንኑ የኦብነግ ድጋፍ ተከትሎ ምላሽ ያወጣው ርዕሰ መስተዳደሩ አቶ ሙስጠፋ መሐመድ የሚመሩት የሶማሌ ክልል አስተዳደር የሶማሌ ክልል ላለፉት 50 ዓመታት ከጦርነት አመጽ መፈናቀል አስገድዶ መድፈር እና ድርቅ ጋር ተያይዞ ቢነሳም ባለፉት 3 ዓመታት ግን ሰላም እንደሰፈነበት አሳውቋል። በብሔራዊ ደረጃም ቢሆን የሶማሌ ውክልና መጨመሩን ያስታወቀው የክልሉ መንግስት የክልሉ ሁኔታ ይህም ቢያመለክትም በጦርነት ለሚነግዱ ግን አሁንም የሶማሌ ህዝብ እንደተገለለ ነው ሲል ገልጾ ነበር። ወይዘሮ ፊልሳን ዐብዱላሂ የሴቶች ህጻናትና ወጣቶች ሚኒስትር ሆነው ያገለገሉት ከመጋቢት 3/2012 እስከ መስከረም 2014 ድረስ ነው። ሳፋሪኮም በጸጥታ ስጋት ሰራተኞቹን ከአዲስ አበባ እንዳስወጣ ተነገረ። በኢትዮጵያ ቴሌኮም አገልግሎት ፈቃድ አግኝቶ ወደ ስራ ለመግባት እንቅስቃሴ ላይ የሚገኘው ሳፋሪኮም በጸጥታ ስጋት ሰበብ ሰራተኞቹን ከአዲስ አበባ እንዳስወጣ ተነግረዋል። የኬንያው ዴይሊ ቢዝነስ እንደዘገበው ከሆነ ኩባንያው ሰራተኞቹን ከአዲስ አበባ ያስወጣው በሁለት ዙር ባለፈው ሳምንት ረቡዕና አርብ ነው። ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ሰራተኞቹን ያስወጣው ሳፋሪኮም በኢትዮጵያ አገልግሎት ይጀምራለሁ ያለው በመጪው ጥር ወር ነው። በተጠናቀቀው ጥቅምት ወር ተባብሶ የቀጠለውን የፌዴራል መንግስትና የህወሓት ኃይሎች ጦርነት ተከትሎ የአማራ ክልል ከተሞችን አልፈናል ያሉት የህወሓት ኃይሎች ወደ አዲስ አበባ እናቀናለን ማለታቸውን ተከትሎ አሜሪካን ጨምሮ የተለያዩ ሀገራት ዜጎቻቸው እንዲወጡ ጥሪ ሲያስተላልፉ ሰንብተዋል። የመንግስታቱ ድርጅት በኢትዮጵያ ለሚያደርገው የሰብአዊ እርዳታ 1.3 ቢሊዮን ዶላር እጥረት እንዳጋጠመው አስታወቀ። ሊገባደድ የሁለት ወራት እድሜ በቀረው የአውሮፓውያኑ 2021 በኢትዮጵያ የተለያዩ አካባቢዎች በችግር ውስጥ ለሚገኝ የሰብአዊ እርዳታ ለማቅረብ ካቀደው ገንዘብ የ1.3 ቢሊዮን ዶላር እጥረት እንዳጋጠመው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ትላንት ጥቅምት 30 ባወጣው መግለጫ አስታውቋል። የአስቸኳይ ጊዜ ዋና አስተባባሪው ማርቲን ግሪፊትስ በኢትዮጵያ ሲያደርጉት የነበረውን የአራት ቀናት ጉብኝት መጠናቀቅ አስመልክቶ ድርጅቱ በድረገጹ እንዳስታወቀው በፈረንጆቹ 2021 ለሰብአዊ እርዳታ ለማግኘት ከታሰበው 1.3 ቢሊዮን ዶላር እጥረት ስላጋጠመው ለበርካታ ዜጎች እርዳታ ማቅረብ አልቻልኩም ብሏል። ይሁን እንጂ በዚሁ ዓመት 606 ሚሊዮን ዶላር የሚገመት የሰብአዊ እርዳታ ለትግራይ ክልል ማቅረብ እንደቻለ፣ ከትግራይ ክልል ውጭ ባሉ አካባቢዎች ደግሞ 474 ሚሊዮን ዶላር የሚገመት ሰብአዊ እርዳታ ማድረሱን ገልጿል። ቢሮው በመግለጫው እንዳስታወቀው በአገሪቱ ሁሉም አካባቢዎች የተደረገው የሰብአዊ ድጋፍ አቅርቦት ካለው አገራዊ የሰብአዊ እርዳታ ፍላጎት
ፍላጎት አንጻር በጣም አነስተኛ ነው። አስተባባሪውን ጠቅሶ የወጣው መግለጫ በኢትዮጵያ የሰብአዊ እርዳታ አቅርቦት በከፍተኛ ሁኔታ እየጨመረ መምጣቱን፣ የተፈናቃዮች ቁጥርም ከጊዜ ወደ ጊዜ በመጨመሩ ተፈናቃዮች ማግኘት የሚገባቸውን እርዳታ ለማግኘት እንደከበዳቸውም ጠቁሟል። ከሰባ በላይ የመንግስታት ድርጅት የከባድ መኪኖች አሽከርካሪዎች በቁጥጥር ስር መዋላቸው ተዘገበ። የተባበሩት መንግስታት ድርጅት 72 የዓለም ምግብ ፕሮግራም የከባድ መኪና አሽከርካሪዎች አፋር ክልል ሰመራ ውስጥ በቁጥጥር ስር መዋላቸውን ሬውተርስ እና አጃንስ ፍራንስ ፕሬስ ዘግበዋል። ሬውተርስ የድርጅቱ ቃል አቀባይ በዓለም ምግብ ድርጅት ተቀጥረው ይሰሩ የነበሩ 72 አሽከርካሪዎች ሰመራ ከተማ ላይ መታሰራቸውን አረጋግጠው፣ ሰራተኞቹ ለምን እንደታሰሩ ለማረጋገጥ ከኢትዮጵያ መንግስት ጋር እየተነጋገርን ነው እንዳሉት አስነብበዋል። ይህ የዓለም ምግብ ድርጅት አሽከርካሪዎች በቁጥጥር ስር የመዋል ዜና የተሰማው ኢትዮጵያውያን የሆኑ ቢያንስ 16 የመንግስታቱ ድርጅት ሰራተኞችና ቤተሰቦቻቸው አዲስ አበባ ከተማ ውስጥ በቁጥጥር ስር መዋላቸው ከተገለጸ በኋላ ነው። የመንግስታቱ ድርጅት ትናንት አመሻሽ ላይ ቢያንስ 16 የሚሆኑ ሰራተኞችና ቤተሰቦቻቸው መታሰራቸውን ካስታወቀ በኋላ የአሜሪካ መንግስት ተፈጸመ የተባለው የዓለም አቀፍ ድርጅቱ ሰራተኞች እስር አሳስቦኛል ብሎ ነበር። የመንግስታቱ ድርጅት ታሰሩብኝ ስላላቸው ሰራተኞቹ መንግስት ይህ ዘገባ እስከተሰናዳበት ሰዓት ድረስ ያለው ነገር የለም። ፌስቡክ ባለፉት 6 ወራት ከ92 ሺህ በላይ ኢትዮጵያን በሚመለከቱ ይዘቶች ላይ እርምጃ መውሰዱን አሳወቀ። ፌስቡክ፣ ኢንስታግራም እና ዋትስአፕን የያዘው ግዙፉ ሜታ ኩባንያ ከባለፈው ዓመት ግንቦት ወር አንስቶ እስከ ጥር ወር ድረስ ኢትዮጵያን በሚመለከቱ ከ92 ሺህ በላይ ይዘቶች ላይ እርምጃ መውሰዱን አስታውቋል። ኩባንያው እርምጃውን የወሰደባቸው ይዘቶች ፌስቡክ እና ኢንስታግራም ላይ የተሰራጩ መሆናቸውን የገለጸው እርምጃው የተወሰደው የድርጅቱን የጥላቻ ንግግር ደንብን በጣሱት ላይ መሆኑን ያሳወቀው ሜታ 98 በመቶ ያህሉ ሌሎች ሪፖርት ከመደረጉ በፊት እንደተደረሰባቸው ጠቅሷል። በኢትዮጵያ ያለውን ሁኔታ እየተከታተለ መሆኑን ያመለከተው ኩባንያው ከሁለት ዓመታት በላይ በአገሪቱ ውስጥ ከነበሩት አስከፊ የግጭት ስጋቶች አንጻር የሰዎችን ደህንነት ለመጠበቅ የሚያስችል አጠቃላይ ስትራቴጂን በመተግበር ላይ እንደቆየም ገልጿል። ሜታ ኢትዮጵያን ከሁለት ዓመት በፊት ለግጭትና ለአመፅ ከፍተኛ ተጋላጭ ናቸው ከሚባሉት ምድብ ማሻገሩን ያስታወሰ ሲሆን የተቋሙ ፖሊሲዎች የሚጥሱ ይዘቶችን በማስወገድ የሰዎችን ሀሳብ በነጻነት የመግለጽ መብትን በመደገፍ እንዲሁም ሰዎች ኦንላይንም ሆኖ አልሆኑ ደህንነታቸው እንዲጠበቅ ትኩረት አድርጎ መስራቱን አክለዋል። በኢትዮጵያ ውስጥ ብዛት ያላቸው ቋንቋዎች ስለሚነገሩ በሁሉም መስክ አስፈላጊውን ሁሉ በማድረግ ያሰበውን በሙሉ ማሳካት አዳጋች መሆኑን የጠቆመው ሜታ እርምጃውን ሲወስድ ለግጭቱ ማዕከል ናቸው ባላቸው በአማርኛ፣ በአፋን ኦሮሞ፣ በሶማሊኛ እና በትግርኛ የሚወጡ ይዘቶችን መገምገሙን የገለጸው በቅርብ ጊዜያት ከኢትዮጵያ ጋር በተገናኘ በተደጋጋሚ የሚነሳው ሜታ በቅርቡ ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ውስጥ እየተካሄደ ካለው ጦርነት ጋር ተያይዞ በገጻቸው ላይ ያወጡት ጽሑፍ ግጭት ቀስቃሽ ነው በሚል እንዲነሳ ማድረጉም ይታወሳል። ኩባንያው በቅርቡ በቀድሞ ሰራተኛው ፍራንሲስ አውገን ኢትዮጵያን ጨምሮ በሌሎችም ሀገራት ሐሰተኛ መረጃና ግጭት ቀስቃሽ መልእክቶችን ማስቆም አልቻለም በሚል ወቀሳ አቅርቦበታል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ47 ብር ከ46 ሳንቲም ተገዝቶ በ48 ብር ከ40 ሳንቲም ሲሸጥ ውሏል። አንድ ዩሮ በ55 ብር ሲገዛ በ56 ብር ከ10 ሳንቲም ተሽጧል። እንግሊዝ ፓውንድ በበኩሉ በ61 ብር ከ56 ሳንቲም ተገዝቶ በ62 ብር ከ80 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ69፣ መሸጫው ደግሞ 11 ብር ከ92 ሳንቲም ነበር። የሳውዲ ሪያል 11 ብር ከ44 ሳንቲም ተገዝቶ በ11 ብር ከ66 ሳንቲም ተሽጧል። የኩዌት ዲናር መግዣው 150 ብር ከ06፣ መሸጫው ደግሞ 153 ብር ከ06 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።